السلام عليكم ورحمة الله وبركاته ودنا يتكبراتشو يكالي دا بيوتوب جانا بيتسابوشي سلام ديتنا تشولين زاري جلا جمتاوت جوجل ادسنس لاي يعني يوتيوب ستوديو ملاي ومن دهم كروم لاي عدا ديسي توبر يهونا تشولي جوج بر يكانا سبينو بي يكانو بر يكانا سبينيان لما تلو لجوج تككلينيو مراجع لاسا ياجو ብራችሁ ተከከለኛ ብር የት ቦታ እንደሚቀመጥ ክሮም ላይ እንዲሁም ዩቲዩብ ስቱዲዮም ላይ ይቀነሳል እና ተከከለኛ ብር የናንተ ብር የት ቦታ እንደሚቀመጥ ላሳያችሁ ቪዲዮውን አረጋ ብላችሁ ተከታተሉኝ እንዲሁም ላይክ ማድረግ አትርሱ ወደ ጎግል ተገቡና ጎግል ከዚህ ከሰርቹ ላይ ከዚህ ጋር አንድ ጊዜ መታታረጉና ጎግል ብላችሁ ሰርች ታረጋላችሁ ጎግል ትላላችሁ ከዛ ጎግል ትሉና ፈቃርጋችሁ አድሰንስ አድሰንስ ትላላችሁ ጎግል አድሰንስ ብላችሁ ከጻፋችሁ በኋላ ሰርች ታረጋላችሁ ሰርች ስታረጉ እንደዚህ ይመጣላችሁ እንደዚህ ሲመጣላችሁ ወደ ላይ ተንሸራታላችሁ ከዛ ሁለት አይነት ይሰጣችኋል ከዚህ ጋር እዚህ ጋር ከመጀመሪያው ጎግል አድሰንስ ኢራን ሞኒ ፎርም ዌብሳይት ሞኒታይዜሽን የሚላለ ከይካላይ ከታይ ደግሞ ከታች ነካነካ ከመረጋት መልከት ከመሳይበት ላይ ጎግል አድሰንስ የምትል በሰማያዊ ጽሑፍ አለ ይሷን አንድ ጊዜ መታታረጉታላችሁ የታይኛውን ቢካላችሁ የላይኛው የላይኛውን ቢካላችሁ የታይኛው ከሁለት አንዱን መታታ በማረግ ከዛ እንደዚህ ያመጣላችኋል ማለት ነው ከዛ እንደዚህ ሲያመጣላችሁ ጎግል አድሰንስ ውስጥ ገባችሁ ማለት ነው ከዛ ምን አለ መሰላችሁ ከዚህ ጋር ምልክት ከመሳይበት ላይ የናንተ ዶላር ስንት እንደቆጠረ ትክክለኛ የናንተ ብር ከዚህ ጋር ይቀመጣል ማለት ነው ዩሮ ነው የሚሆነው ከዚህ ጋር ዩቲዩብ ስቱዲዮ ወይም ክሮም ላይ ይሄን ያህል ዶላር ይላል ከዚህ ጋር ደግሞ በዩሮ ነው ዩሮ ደግሞ ከዶላር ከፍ ይላልና ከዚህ ጋር ትክክለኛ የናንተ ብር ከዚህ ጋር ይቀመጣል ማለት ነው ካልገባችሁ ሐሳባችሁን ኮሜንት ላይ ጻፉልኝ መልካም